ሰላም ወዳጆች እንዴት ናችሁ? ሁላችሁም በእያላችሁበት ሰላማችሁ በዝት ይበል። ዛሬም በሌላ ዝግጅት በአዲስ ቪዲዮ ተመልሰን መጥተናል። በዛሬው ዝግጅታችን በርቀት ፍቅር ውስጥ ያሉ ችግሮችንና መፍትሔዎቻቸውን እንመለከታለን። እንደተለመደው ሁላችሁም ቻናላችንን ሰብስክራይብ ቪዲዮን ላይክ በማድረግ እንጀምር። የርቀት ፍቅር ውስጥ የሚከሰትን ችግር በቀላሉ ተነጋግሮ መፍታት ትንሽ አስቸጋሪ እንደሆነ ይታወቃል። ኤንድ ጥንዶች የርቀት ፍቅር ውስጥ ሲሆኑ አብዛኛውን ጊዜ የሚገናኙት በቪዲዮ ቻት፣ በድምጽ ወይም በጽሑፍ መልእክት ነው። ስለዚህ በመሐከላቸው የሆነ አይነት አለመግባባት ሲፈጠር ያንን አለመግባባት እነዚህን ሚንሶች ተጠቅመው ማለትም የቪዲዮ ቻት ሊሆን ይችላል፣ በመደወል ሊሆን ይችላል ወይም ደግሞ የጽሑፍ መልእክት በመላላክ ችግሮችን ለመፍታት መሞከር በጣም ከባድና በጣም የተወሳሰበ ነገር አለው። ከዚህ በተጨማሪ የርቀት ፍቅርን አስከፊ የሚያደርገው በጣም በትንሽ ንግግር ሊፈታ የሚችልን ጉዳይ፣ በንክኪ ሊፈታ የሚችልን ነገር፣ በመተቃቀፍ ብቻ ሰላም ልታወርዱባቸው የምትችሏቸውን ጉዳዮች እንኳን በዛ መልኩ ለመፍታት እድል የማይሰጥ አይነት ግንኙነት ነው። ሶ ይሄ በራሱ የርቀት ፍቅርን አድካሚና ሰልች ሊያደርግ ይችላል። ከዚህ በተጨማሪ ምንም የሚያጨቃጭቃችሁ ነገር ባይኖር እንኳን ከጎንሽ እንዲሆን መፈለግሽ ወይም ደግሞ እቅፍ ውስጥ ገብተሽ መሸጎጥ ሲያምርሽ ያን ማድረግ አለመቻልሽ በራሱ ይሆን የሚፈጥርብሽ ደባሪ ስሜት አለ። ነገር ግን ደግሞ ህይወት እንደዚህ ናት። ስለዚህ ህይወት ያመጣችብሽ ነገር አት ፌስ ቫልዩ መቀበል መቻል አለብሽ ወይም ደግሞ እንደወረደ እንዳመጣጡ መቀበል መቻል ይኖርብሻል ማለት ነው። እዚህ ጋር በፍጹም መርሳት የሌለብሽ ሌላው ነገር ምንድነው? የርቀት ፍቅር ተጀምሮ እስኪጠናቀቅ ድረስ ወይም ደግሞ ለወግ ማረግ እስክትበቁ ድረስ አንድ ላይ እስክትሆኑ ድረስ በመሐከላችሁ ከፍተኛ የሆነ መተማመን ሊኖር ይገባል። መተማመን የርቀት ፍቅር ሁሉ መሰረት ነው። not only የርቀት ፍቅር አብራችሁም ያላችሁ ጥንዶች ብትሆኑ በመሐከላችሁ መተማመን ከሌለ ፍቅራችሁ አንድ ደረጃ ከፍ ይላል ብሎ ማሰብ ቅዠት ሊሆን ይችላል። የርቀት ፍቅር ውስጥ ከሚከሰቱ ችግሮች የመጀመሪያው ጤነኛ ያልሆነ ንግግር ነው። የርቀት ፍቅር ጤናው ተጠብቆ እንዳይቀጥል ከሚያደርጉ ነገሮች ወይም ከሚያደርጉ እንቅፋቶች ሁሉ መጀመሪያ ላይ የሚመጣው ይሄ ነው፣ ጤነኛ ያልሆነ ንግግር። በጥንዶች መሃል የሚከሰተው የንግግር አለመግባባት የርቀት ፍቅር ውስጥ ከሁሉም የበለጠውን አደገኛ ዳሜጅ ይዞ የሚመጣው ነው። ይሄ ደግሞ አንላክሊ በጣም በቀላሉ ሀፕል ሊያደርግ የሚችል ነገር ነው። በቻትና በስልክ ስታወሩ ያወራችሁት ነገር በሙሉ እናንተ ማለት በፈለጋችሁት መልኩ ተተርጉሟል ማለት አይደለም። ሶ አንቺ ማለት የፈለግሽ ሌላ ነገር ሆኖ እሱ የተረዳው በሌላ መልኩ ከሆነ በቃ አለቀ፣ ጤነኛ ያልሆነ ንግግር ተጀመረ ማለት ነው። ከዚህ በተጨማሪ በተለያዩ ምክንያቶች ከፍቅረኛሽ ጋር የማውራት አጋጣሚው ለቀናት ወይም ለሰዓታት ሊቋረጥ ይችላል። ሶ በዚህ ጊዜ ሳታስቢ ወደ ንዴትና ወደ ጥርጣሬ ትሄጃለሽ። ወር ደግሞ በሱም በኩል ተመሳሳይ ስሜት ሊፈጠር ይችላል። ሊጣራጣርሽና ንዴት ውስጥ በስጭት ውስጥ ሊገባ ይችላል። ከዛ ምን ይመጣል? ዛሬ ለምን ኦንላይን አልገባህም? ለምን አልገባሽም? የሚባል አይነት ነገር ውስጥ ይገባል ማለት ነው። ይሄም እንደዚህ አይነት ጥያቄ ይከሰታል። ይሄ ጥያቄ ሲፈጠር ጥያቄው በራሱ ምንም ችግር የለውም። ለምን ኦንላይን አልገባህም መናገር ይቻላል። ለምን ኦንላይን አልገባሽም ማስረዳት ይቻላል። ሶ ጥያቄው በራሱ ምንም ችግር የለውም። ነገር ግን ይሄ ጥያቄ የሚጠየቅበት መንገድና ለዚህ ጥያቄ የሚሰጠው ምላሽ ጤነኛ ካልሆነ ፍቅራችሁን ቁልቁል ማንደርደር ይጀምራል። እዚህ ጋር አንድ ነገር ልንገርሽ። የርቀት ፍቅር ውስጥ እስካለሽ ድረስ የፍቅር አጋርሽ የሚልሽ ነገር መቀበል ነው ያለብሽ እንጂ ስለውሎና ስለነበረው ነገር በሙሉ እርግጠኛ መሆን አትችይም። ስለዚህ ውስጥሽ የሚፈጠሩ ጥርጣሬዎችን በሙሉ እንደውነታ ተቀብለሽ ማስተናገድ የምትጀምሪ ከሆነ ወይም ደግሞ እነዛን ነገሮች ማንጸባርቅ የምትጀምሪ ከሆነ ሌላኛው ሰው ላይ ህመም ይፈጥርበታል። ኤን በተመሳሳይ እሱ ማንቺ የምትዩ ነገር የማይቀበልና የማያምን ከሆነ በምንም መልኩ እርግጠኛ መሆን ስለማይችል ውስጡ በተፈጠረው ጥርጣሪ ምክንያት የሚናገራቸው ነገሮች ሊጎዱሽና ሊሰብሩሽ ይችላሉ። ታዲያ ይህን እንዴት መቅረፍ ይቻላል ካልሽኝ፣ ጣት ከመቀሰርና አላስፈላጊ የሆኑ ትችቶች ከመሰንዘር መቆጠብ የመጀመሪያው ነገር ነው። ሰላም ሲነሳሽ የነበረውን ነገር በእርጋታ መነጋገር፣ ስትነጋገሩም ያልገባሽ ነገር ካለ እንዲያስረዳሽ በእርጋታ መጠየቅ። ይህን ማድረግ ከቻልሽ የተፈጠሩ ችግሮች በሙሉ በጣም በትንሽ ደቂቃ ውስጥ ተፈተው ሰላማዊ ፍቅር አየር መተንፈስ ትጀምራላችሁ። ሁለተኛው ችግር መሰለቻቸት ነው። የርቀት ፍቅር ውስጥ ለረጅም ጊዜ ስትቆዩ በጊዜ ሂደት
ከተለመደው ለተለተ ወሪያችሁ ይዘለለ ምንም አዲስ ነገር እንደሌለ ማሰብ ተጀምራላችሁ። ሶ በዚህ የለተለተ ረጅም ወሪ ውስጥ ሁል ጊዜ እየደጋገሙ ተመሳሳይ ነገር ከመውራት በዘለለ በተግባር የሚከለጹ የፍቅር ጊዜያት አለመኖር ቀስ በቀስ ምንም የሚወራ አዲስ ነገር እንደሌለ እንድታስቢ ወይም ደግሞ እሱም እንደዛ እንዲያስብ ያደርጋል። በፈለክሹ ጊዜ አለማቀፍሽ፣ በፈለክሹ ጊዜ አለመሳምሽ፣ በፈለክሹ ጊዜ አለመደባበስሽ፣ አብረሽ ወጣ ገባ አለማለትሽ በራሱ ሊያነጫነጭሽና ነዝናዛ ተደርገሽ ሁሉ እንድትሳይ ሊያደርግሽ ይችላል። እን ተመሳሳይ ነገር እሱም ላይ ልትመለከች ይችላልሽ። ነይልኝ ናፍቀሽኛል፣ ምን ይሻለኛል፣ በቃ ለኔ ስቲ ሁሉ ነገር እርግፍ አርከሽ ነይልኝ ምናምን ይያለ ሲል ትመለከቻለሽ። ነገር ግን እነዚህ የሚላቸው ነገሮች በሙሉ በስሜት እንጂ በስሌት የተባሉ እንዳልሆነ ሁል ጊዜም ላሳስብሽ ፈልጋለሁ። ሁል ጊዜም ለትረሽ የማይገባው ነገር ነው። እንዳንቺን ብትሆኚ ተመሳሳይ ጥያቄዎች ልታቀርቢ ትችያለሽ። ብቻኝነት አስጠልቶሽ ቁጭ አርገሽ የምትወሪው የተሰማሽን ስሜት የምትነግሪው ራስሽን ያሻሸሽ ስሜትሽን የሚያዳምጥ ሰው አለመኖር በራሱ ይሁን አይነት መሰላቸት ውስጥ ሊከትሽ ይችላል። ነገር ግን ይሄ የርቀት ፍቅር ውስጥ ከተለመዱና ከሚከሰቱ የችግር ምንጮች አንዱ እንደሆነ ልትረሽ አይገባም። ሶንዴ አይነት ነገር ሲያጋጥም መፍትሄው ምንድነው ያልሽኝ እንደሆን የርቀት ፍቅር ውስጥ በየቀኑ መደወል አለመፈለግ ምንም ያልተጠበቀ ወይም ደግሞ ድንገተኛ ነገር እንዳልሆነና ይሄ በእናንተ ማል ብቻ የተፈጠረ ነገር እንዳልሆነ ማወቅ ያስፈልጋል። በየቀኑ ተደዋውላችሁ የምትነጋገሩባችሁ የምትወሩባችሁ ጊዜያት እንደነበሩ ሁሉ በየቀኑ መደወል በየቀኑ ማውራት የማትፈልጉባችሁ ጊዜያትም ሊመጡ ይችላሉ። ስለዚህ ይሄን ቀድሞ ማወቅ ችግሩን ለማከም የመጀመሪያው እርምጃ ይሆናል ማለት ነው። ሶ በዚህ ጊዜ ዋናው ነገር ምን መሰለሽ? በየቀኑ በየለቱ ዳምሮሽ የሚመጡ ሐሳቦች ልትነጋገሩ ይገባል ብለሽ የምትያቸውን ሐሳቦች በወረቀት ጽፈሽ መያዝ። ከዛ ፍቅረኛሽ ወይም ባል የምትዩ ሰው ለንግግር ዝግጁ ሲሆን እነዛን መስክበሽ ያሻቸውን ነገሮች አንድ ባንድ ለውይይት ማቅረብ ነው። ሶስተኛው ትዕግስት ማጣት ነው። የርቀት ፍቅር ውስጥ ቀናት ቀናትን እየወለዱ ሲሄዱ ሙጥጥ ብለው ከሚያልቁ ነገሮች አንዱ ትዕግስት ነው። ድሮ ግድ የማይሰጡሽና ምንም መስሎ የማይታዩሽ ነገሮች አሁን ተራራክለው በጣም አንገብጋቢ ጉዳይ ሆነው ልታገኛቸው ትችያለሽ። ለምሳሌ መጀመሪያ ላይ ፍቅረኛሽ ለጽሁፍ መልእክትሽ ወዲያው ምላሽ ባይሰጥ ባየው ሰዓት እንደሚመለስልሽ ታስቢያለሽ፣ አልተመቸውም ይሆናል ብለሽ ታስቢያለሽ። ከሆነ ጊዜ በኋላ ግን ለራስሽ እንኳን ግልጽ ባልሆነ መልኩ ለራስሽ እንኳን ባልገባሽ መልኩ ይሄ ባህሪሽ ተቀይሮ እንዴ የማንን ጎፈሬ ሲያበጥር ነው እስካሁን ያልመለሰልኝ እያልሽ ማሰብ ትጀምሪያለሽ። እንድሱም በተመሳሳይ የዚህ አይነት ባህሪ ማንጸባረቅ ይጀምራል። እዚህ ጋር ግን አንድ ነገር ልብ በይ። ይሄ ነገር በአእምሯችሁ የተሳለ እንጂ እውነታው እንደዚህ ያለ አለመሆኑን በጣም እርግጠኛ ሆኜ ልነግርሽ እችላለሁ። ሶ እንዲህ አይነት ችግር ሲገጥምሽ መፍትሄው ምንድነው ያልሽኝ እንደሆን የመጀመሪያው ለእንደዚህ አይነት ትግስት አልበኝነት ለእንደዚህ አይነት ትግስት ማጣት የዳረገኝ ነገር ምንድነው ብለሽ ራስሽን ጠይቂ። ኤንድ ከፍቅር ግንኙነታችሁ ካለሽበት ሪሌሽንሺፕ ማትረፍ የምትፈልጊው ነገር ምንድነው የሚለውን በስክነት ለመመርመር ሞክሪ። የእውነት የፍቅር አጋርሽ ቸላ ብሎሽ ነው ወይስ እንደዚህ አይነት ስሜት የተሰማሽ አንቺ ነሽ የሚለውን በደንብ ልታጠኚ ይገባል። ከዚህ በተጨማሪ የጽሁፍ መልእክትሽን በፍጥነት ሳይመለስ ሲቀር በጣም ደባሪ ስሜት እንደሚሰማሽ፣ በጣም አስቀያሚ ስሜት እየተሰማሽ እንደሆነ ንገሪው። ስለዚህ በተቻለው ፍጥነት ምላሽ ሰጥቶሽ ስሜትሽን እንዲጠብቅልሽ አስረጂው። እንድሱም የሚሰጥሽን ምክንያት በጸጋ ተቀበይ። አራተኛው ለየብቻ መለወጣችሁ ነው። ከፍቅር አጋርሽ ጋር በርቀት ስትሆኑ አንቺም ባለሽበት እሱም እንዳስቀመጥሽው እዛችሁ ቦታ ላይ ቁጭ ብሎ ይጠብቃል ማለት አይደለም። በእያላችሁበት ሁለታችሁም እናንተ ታወቃችሁ ማልታወቃችሁ በለውጥ ሂደት ውስጥ እያለፋችሁ ነው። በእያላችሁበት ሆናችሁ ሁለታችሁም ህይወት የምትወረውሩባችሁን አዳዲስ ነገሮች እንደያመጣጣቸው እያስተናገዳችሁ ነው። አዳዲስ ነገሮች እየተማራችሁ ነው። አዳዲስ ልምዶች እያገኛችሁ ነው። እነዚህ ለውጦች ለእናንተ ባይታወቋችሁ እንኳን አንድ ላይ ተደማምረው ሲመጡ ሌላ የማታውቁት አይነት ማንነት ፈጥረው ታገኛላችሁ። ወይም ደግሞ የማታውቂ ሰው ሊሆንብሽ ይችላል። ወይም ደግሞ የማያውቅሽ አይነት ሴት ልትሆኝበት ትችያለሽ። ሱሄ በራሱ የሆነ አይነት ውዝግብ ሊፈጥር ይችላል። ስለዚህ በዚህ ጊዜ እንደገና መላመድ፣ እንደገና ነገሮችን መቻል መቻቻል
ሊጠበቅባችሁ ይችላል ማለት ነው። ሶ ይሄን ችግር እንዴት እንቀርፈው ያልሽኝ እንደሆን ይሄ ነገር የርቀት ፍቅርን በቁም አድርቆ ከሚገሉ ነገሮች አንዱ እንደሆነ መጀመሪያ ልታቂ ይገባል። ስለዚህ እዚህ ላይ በጣም በትኩረትና በጥንቃቄ መስራት ያስፈልጋል። ምንም የረባ ክፍተት አይፈጥሩም ብለሽ የምታስቢያቸው ነገሮች እንኳን ሳይቀር በግልጽ በእያላችሁበት ሆናችሁ ልትነጋገሩባቸውና ልትወያዩባቸው ይገባል። ሊፈጠሩ ያሉ ቀዳዶችን ማጥበብ ይኖርባችኋል። በህይወታችሁ ስለመጡ አዳዲስ ነገሮች፣ ስላሳደሩባችሁ ተጽዕኖዎች ተነጋገሩ። በዚህ ሁሉ ግን የጋራ ግባችሁ አብሮነት እንደሆነና ለአብሮነት ዋጋ እንደምትከፍሉ እርስ በርሳችሁ ልትተማመኑ ይገባል። እንድ መተማመናችሁንም በምትችሉት ሁሉ አሳዩ። አምስተኛው የተለያየ ሰዓት አቆጣጠር ነው። እዚህ ላይ ምንም ማድረግ ስለማይቻል እውነታውን በጸጋ መቀበል አስፈላጊ ነው። ነገር ግን አሁንም ቢሆን ብዙ የርቀት ፍቅር ውስጥ የችግር ምንጭ ከሆኑ ነገሮች አንዱ ይሄ ነገር ነው፣ የተለያየ ሰዓት አቆጣጠር ነው። እናንተ ግን ይህን ምንም ልታደርጉ አትችሉም። ቀደም እንደተነጋገር ነው ግን የርቀት ፍቅር ውስጥ ለረጅም ጊዜ ስትቆዩ በጣም ጥቃቅን የሚባሉ ነገሮች ሳይቀር በስጭት ውስጥ ሊከቷችሁ ይችላሉ። ከነዚህ ጥቃቅን ተብሎ ከሚባሉ ነገሮች ደግሞ አንዱ የሰዓት አቆጣጠር ነው፣ የተለያየ ሰዓት አቆጣጠር ውስጥ መሆናችሁ ነው። በዚህ ጊዜ አንዳችሁ ሌሊት ኦንላይን መሆን ሲጠበቅባችሁ፣ አንዳችሁ ምናልባት ስራ ላይ ልትሆኑ በጣም ቢዚ ሆናችሁበት ወይም የሆነ የተጣደፋችሁበት ጊዜ ሊሆን ወደ ስራ ልትወጡ ያላችሁበት ጊዜ ሊሆን ይችላል። በዚህ ጊዜ ኦንላይን የመግባት ግዴታ ውስጥ ልትገቡ ትችላላችሁ። ምክንያቱም በመሐከላችሁ ያለው የታይም ጋፕ ከነዚህ ነገሮቻችሁ ጋር ኦንላይን የሚያደርግ ላይሆን ይችላል ወይም አብሮ የሚሄድ ላይሆን ይችላል። ሶ በዚህ ጊዜ አለመግባባት የሚባለው ነገር በጣም በቅርብ ርቀት ውስጥ አድፍጦ እየጠበቃችሁ እንደሆነ ልታስቡና ልትረዱ ልትጠነቀቁ ይገባል። እንዲህ አይነት ሁኔታ ውስጥ ካለንስ መፍትሄው ምንድን ነው ያላችሁ እንደሆን እንዲህ አይነት ሁኔታ ውስጥ ላላችሁ የመጀመሪያው ማለት የምፈልገው ነገር እናንተ ወደዳችሁም ጠላችሁ ያላችሁበት የፍቅር ህይወት እውነታው ይሄ ነው። ይሄንን በጸጋ መቀበል ያስፈልጋል። ሌላኛው ፍቅራችሁን ለማስቀጠል መስዋዕትነት መክፈል የግድ እንደሆነ ማመን ይኖርባችኋል። ሶ በዚህ ጊዜ አንዳችሁ የሌላችሁን ስሜት መረዳትና መቀበል፣ በተቻለ መጠን የመነጋገር እድሉን ስታገኙ ፍሬ ሐሳቦችን ተነጋግራችሁ ሌሎች ነገሮችን ለሌላ ለሚመች ጊዜ በይደር ማቆየት። ስድስተኛው አለመተማመን ነው። ምናልባት ራስሽን መጀመሪያ ላይ ስታውቂ ተጠራጣሪና ሰውን የማታምኝ ሰው አልነበርሽም። ነገር ግን ይህን የርቀት ፍቅር ከጀመርሽ ወዲህ አብደሻል። በጣም በትንንሽ ነገሮች ሳይቀር ፍቅረኛሽን መጠራጠር ጀምረሻል። በእርግጥ ይህን ነገር ፈልገሽ ያመጣሽው ነገር ባይሆንም ተጨባጭ ማስረጃ ወይም ምክንያት የለሽም ለዚህ። ኦር ደግሞ ፍቅረኛሽ ማንቺ ላይ ተመሳሳይ ፊሊንግ ሲያዳብር፣ ያለማመን አይነት ነገር ሲፈጠርበት በትክክል ማስረጃ ወይም ምክንያት የሚሆን ነገር የለውም። ነገር ግን ርቀቱ በራሱ የፈጠረበት ነገር የዚህ አይነት እብደት ውስጥ ሊከተው ይችላል። ቀደም መግቢያችን ላይ እንደተነጋገር ነው የፍቅር ግንኙነቶች ሁሉ መሰረት መተማመን ነው ብለናል። ግንኙነቱ የርቀት ሲሆን ደግሞ መተማመን ከመቼውም ጊዜ በላይ በጣም በመሐከላችሁ የሚያስፈልግ ጉዳይ ነው። ስለዚህ አንዳንድ አጠራጣሪ ነገሮች ወይም ደግሞ የጥርጣሬ አይነት ፊሊንግ ሲፈጠርብሽ እነዛ ነገሮች ቀንሽን እንዲቀሙ መፍቀድ የለብሽም። እንዲህ አይነት ስሜት ውስጥ ከገባው መፍትሄው ምንድነው ያልሽኝ እንደሆን መፍትሄው በጣም ቀላል ነው። ልብሽን ሰተሽ ያፈቀርሽውን ሰው ዝም ብለሽ መኝው። ያ ሰው የማይታመን አይነት ሰው ቢሆን፣ ዋሾ ቢሆን፣ ወስላት አይነት ሰው ቢሆን መጀመሪያውንም ወደ ፍቅር ያውም ደግሞ ወደ ርቀት ፍቅር አትገቢም ነበር። ስለዚህ እሱ ላይ እንዳታምኙ የሚያደርግ ተጨባጭ ነገር እስክታገኝ፣ ተጨባጭ ማስረጃ እስኪኖርሽ ድረስ እምነትሽን እንዳታቆይ እመኙ ዝም ብለሽ። ይህን ማድረግ ስትቺ በአካል ብዙ ሺህ ኪሎ ሜትሮች ብትራራቁ እንኳን እናንተ ካልፈቀዳችሁ በቀር ልባችሁን ርቀት ሊያራርቅ አይችልም። የመጨረሻው ቅናት ነው። ፍቅረኛሽ ካንቺ ርቆ ያለ ሐሳብ ስራውን እንዲያከናውን የምትፈልጊ ከሆነ ወይም ደግሞ አንቺን በተመሳሳይ ማንንም ሳይበጠብጥሽ ትኩረትሽን በሙሉ ስራሽ ላይ ማድረግ የምትፈልጊ ከሆነ በአሁን ሰዓት ከነማ ጋር እየተዝናና ይሁን የትኛዋ ቆንጆ ቀልቡን ይዘውን ይያልሽ ማሰብ አቁሚ። እሱም ቢሆን እንደዚህ አይነት ቅዠት ውስጥ ከገባ ነገሮች በጣም ከባድና አስቸጋሪ ሆኑበታል። እንደ አንቺ ለይሄን አይነት የቅናት ስሜት ሲፈጠር ግንባርሽን ስሙ ላንዲና ለመጨረሻ ጊዜ ያንን ስሜት እንዳያባረረው ያለው በረከት ነው። ስለዚህ ይሄ የቅናት ሐሳብ
በቁምሽ ሳይበላሽ በቁምሽ ቦርቡሩ ሳይጨርሰሽ ዞር በል ማለት ያለብሽ አንቺ ራስሽ ነሽ። ቀናት ውስጥ ስገባ መፍትዮ ምንድነው ያልሽኝ እንደሆን ፍቅረኛሽን እንድታምኝ የሚያደርጉሽ ብዙ ምክንያቶች እንዳሉሽ ለራስሽ ንገሪ። በአምሮሽ የሚመላለሱ አንዳንድ ሐሳቦች ደስታሽን እንዲቀሙ አትፍቀጂ። እንደዚህ አይነት አላስፈላጊ ሐሳቦች ሲመጡ በፍጥነት አሽቀንጥረሽ በመጣል ሌሎች ደጋግ ነገሮችን ለማሰብ ሞክሪ።